ሰላም የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ላይ ተገናኝተናል። ዲስትሪቢዩሽን ማለት ነው። ዲስትሪቢዩሽን እዚህ ጋር እንዳስቀመጥኩላችሁ ዲስትሪቢዩሽን ኢዝ ዲስፐርሽን ኦፍ ዘ ድራግ ስሮት ዩር ቦዲ ማለትም ድራጎች የሚበታተኑበት ማለት በቦዲያችሁ በመላ በሁሉም ሰውነታችን ክፍሎች ውስጥ የሚዘዋወሩበት ነገር ነው ዲስትሪቢዩሽን። እና እነዚህ ነገሮች ፋክተር የሚያደርጉ ነገሮች አሉ፣ ቀጣይ ባሉት ነግራችኋለሁ። ትናንትና ስለ አቬይላቢሊቲ ነግራችሁ ነበር። እዚህ ጋርም ደግሞ ዴሊቨሪ ኦፍ ሲስተሚክ ሰርኩሌሽን ፍሮም ቱ ቲሹ ነው እና ሲስተሚክ ሰርኩሌሽን ወደ ቲሹ የሚያደርገው ነገር ነው፣ ምክንያቱም ዲስትሪቢዩሽን ስለሆነ ማለት ነው። ሌላው ኔክስት ለምናየው ነገር ነው ፋክተሮችን። እኒ ፋክተሮቹ ስድስት አይነት ፋክተሮች አሉ። የመጀመሪያው ፕላዝማ ፕሮቲን ባሪየር፣ እንደገና ቲሹ አፕቴክ፣ እንደገና ፊዚዮሎጂካል ባሪየር፣ ቲሹ ፐርፊውዥን፣ ሊፒድ ሶሊቢሊቲ፣ እንደ ፒኬ፣ እንደ ፕላሴንታል ባሪየር አሉ እና እነሱን እንመለከታለን ማለት ነው። እና ፕላዝማ ፕሮቲን ባይንዲንግን ለብስ እንመለከት። ፕላዝማ ፕሮቲን ባይንዲንግ የሆኑ ሁለት ድራጎች አሉ። ባይንዲንግ የሆኑ ድራጎች አልቡሚን እና አልፋ ዋን አሲድክ ላይኮፕሮቲን የሚባሉ ድራጎች አሉ። አልቡሚን ባይንድ የሚያደርገው ከአሲዲክ ድራጎች ጋር ነው። አልፋ ዋን አሲድክ ላይኮፕሮቲን የሚባሉት ደግሞ ከቤዚክ ድራጎች ጋር ነው ባይንድ የሚያደርጉት። ለምሳሌ ሌሎችም አሉ አክቹሊ። እና እነዚህ ድራጎች ከሌሎች ድራጎች ጋር ባይንድ በማድረግ ነው ስራቸውን የሚሰሩት። እና አልቡሚኖች ለምሳሌ ድራጎቹን ለመመልከት ያክል አሲዶች አሲዲክ ድራግ እንዳልኳችሁ ለምሳሌ ነንስቴሮይድ አንቲፍላማንቶሪ ድራጎች አሉ፣ ሰልፎናማይድ፣ ቶሎቡታሚድ፣ ዋርፋሪን፣ በርባትሮይድ፣ ቤንዛይዶዛፒን፣ ፔኒሲሊን። እነዚህ ድራጎች አልቡሚን ድራጎች ናቸው ማለት ነው። አልፋ ዋን አሲድ ግላይኮፕሮቲን የሚባሉ ደግሞ እዚጋ አሉ፣ ቢታ ብሎከርስ፣ እዚጋ ሊዶኪን፣ ኦፕሜድ፣ ካልሽየም ቻናል ብሎከርስ። እዚጋ ያስቀመጥኳቸው እንዳለ አልፋ ዋን ግላይኮፕሮቲን ፕሮቲን ፕላዝማ ፕሮቲን ባይንዲንግ የሆኑ ድራጎች ናቸው ማለት ነው። ሌላው ቲሹ አፕቴክ ነው። ማለትም በቲሹዋችን ውስጥ ሶሊቢሊቲያቸውን ቼክ የሚያደርግ ቲሹዎች ናቸው። ፒኤቻቸውን አሲድ ነው ወይስ ቤዝ ነው የሚለውን ነገር ዲስትሪቢዩት የሚያደርግልን ነው አዲፖስ ቲሹ አለ። ሌላው ፊዚዮሎጂካል ባሪየር ነው የምንለው ሲሆን ፊዚዮሎጂካል ባሪየርን ስናይ ብለድ ብሬን ባሪየር እናያለን። ብለድ ብሬን ባሪየር ሬጉሌት ወደ ሲኤንኤስ የሚገቡ ድራጎችን ሬጉሌት የሚያደርግልን ነው እና ለምን ሬጉሌት ማድረግ አስፈለገ የሚለውን ነገር በጣም አስፈላጊ ነው። ምክንያቱም ሲኤንኤስ የሴንትራል ነርቨስ ሲስተም ማለት ብሬናችን እና ስፓይናል ኮርድን ሬጉሌት የሚያደርግ እንትን ስለሆነ በጣም ወሳኝ ነገር ነው። ስለዚህ በሲኤንኤስ ውስጥ ለማይገቡ ድራጎች አሉ። ለምሳሌ አዮናይዝድ የሆኑ ድራጎች አይገቡም። ሊፒድ ኢንሶሊብል የሆኑ ድራጎች አይገቡም። ባውንድ የሆኑ ድራጎች አይገቡም። ፓስ የሚያደርጉት በብሌድ ብሬን ባሪየር ውስጥ ፓስ አድርገው ዲስትሪቢዩት የሚያደርጉ ድራጎች አዮናይዝድ ድራጎች ወይ ሊፒድ ሶሊብል፣ እንደገና ደግሞ አንባውንድ ስሞል ሳይዝ የሆኑ ድራጎች ናቸው ዲስትሪቢዩት የሚያደርጉት ባሪየር አልፎ። ሌላው አራተኛው ፕላዚንታል ባሪየር ነው። ፕላዚንታል ባሪየር ከእናት ወደ ፌተስ ከእናትየው ወደ ፌተስ ውስጥ የሚገቡትን በቬዝል ውስጥ አልፎ የሚገቡ ድራጎችን ኮንትሮል ወይ ደግሞ ሬጉሌት የሚያደርግልን ባሪየር ነው። ፕላሲንታል ባሪየር ፌተሱን እንዳይጎዳ የሚያደርጉ ነገሮች ናቸው እና ፕላሲንታል ባሪየር ነገሮችን ኮንትሮል ያደርጋል። ሌላው ቲሹ ፐርፊውዥን ነው። ቲሹ ፐርፊውዥን እንደየንትኑ ይለያያል። ብዙ አይነት እንደየ ብለድ ፍሎ የትኛውም ኦርጋን ብዙ የተለያዩ አይነት ብለድ ፍሎ አሉት በእያንዳንዱ ውስጥ ማለት ነው። ለምሳሌ ያክል ሀይ የሚባሉት ሊቨር፣ እንደገና ብሬን፣ ሄርት፣ ኪኒ በጣም ሀይ ቲሹ ፐርፊውዥን አላቸው። ኢንተርሚዲየት ደግሞ ስኬሌት የመችለው በጣም ኢንተርሚዲየት የሆነ ቲሹ ፐርፊውዥን አለው። ሎ የሚባሉት ደግሞ ስኪን፣ ቦን፣ ኔል፣ እንደገና ደግሞ ፋት ቲሹ የሚባሉ እነዚህ በጣም ሌስ የሆነ ቲሹ ፐርፊውዥን አላቸው ማለት። ስለዚህ የሁሉም ሬት ኦፍ ፐርፊውዥን ወይም አማውንት ኦፍ ብለድ ፍሎ ይለያያል ማለት ነው። ስለዚህ ዲስትሪቢዩሽን ይህን ይመስላል ማለት ነው። ትናንትና ስለ ኦብዘርቬሽን ነበረ ስና የነበረው፣ አሁን ደግሞ ዲስትሪቢዩሽን ነው በሳይት ኦፍ አድሚኒስትሬሽን ወደ ሊቨር ሲደረግ ዲስትሪቢዩት ሲሆን የሚሆነውን ነገር ነው ፋክተሮችን ያነሳ ነው። እዚህ ይህን ይመስላል። ኔክስት ቪዲዮ ላይ በሜታቦሊዝም እንገናኛለን።